ወደ ሌላኛው ጉዳያችን ስናልፍ ለስድስተኛ ሀገራዊ ምርጫ የፖለቲካ ፓርቲዎችን እንቅስቃሴ በነቃት መከታተል ከህዝብ እንደሚጠበቅ አርቲስት ያነጋግራቸው የፖለቲካ ፓርቲዎች ገለጹ። የዘንድሮ ምርጫ ከዚህ በፊት ከነበሩት ተስፋ ሰጪነቱን ገልጸው በምርጫ የሀገርን ህልውና እንደምናስቀጥል በማመን መራጮች ምርጫው በግንዛቤና በእውቀት እንዲካሄድ የበኩላቸውን መወጣት እንዳለባቸውና ለምርጫው ዝግጅት እያደረጉ መሆናቸውን ነግረውናል። ባለረባችን ሰላማዊ ደበበ አስተያየታቸውን አሰባስባለች፣ እንደሚከተለው ይቀርባል። ይወክለኛል ያልኩትን ሰው በገዛ ፍቃዴ የምመርጥበት ነው እና ሌላው ደግሞ በፖለቲካውም በኢኮኖሚውም በሁሉም ዘርፍ ለእኔ ይስማማኛል ብዬ የማስበውን ሰው በራሴ ካርድ የምመርጥበት ነው። ምርጫ እንግዲህ ያው በህገ መንግስታችንም የተቀመጠ ጉዳይ ነው እና እኛ ሉዓላዊ ሀገር ነን። ወደ ስልጣን ደግሞ የሚመጣው በምርጫ ነው። ስለዚህ እኛ እንደ ዜጋ በምርጫ በህገ መንግስቱ ባስቀመጠው የምርጫ ህግ ስርዓት መሰረት የመምረጥ ኃላፊነቱ የተሰጠውና የመምረጥ ስልጣን ያለው ህዝብ ነው። ህዝብ ነው ወደ ስልጣን ሰዎችን ሊያመጣ የሚችለውና ምርጫ ላይ ማንም ፖለቲካ አገሪቷን አስተዳድራለሁ የሚል ምርጫ ላይ መሳተፍ አለበት። መቼ ሲያችን ወንበር የሚይዛት አንድ ሰው ነው። ኢኮኖሚ ማህበራዊ የለም። አሁን ስለሱ አናነሳው፣ ምክንያቱም እንትኑም ስላልሆነ ማለት ነው። ምናልባት ፖለቲከኞች ነው የሚሉ ሰዎች በእውነታው መንገድ መጥቶ ለሀገሪቷ የሚጠቅም ነገር ይዞ ቢመጡ ሞር የተሻለ ነገር ነው የሚሆነው። ምርጫው ማለት ያው ሀገራዊ ጉዳይ ነው። ምርጫው ደግሞ የትክክለኛ ያልተጨበረበረ ጥሩ እንዲሆን ሰላማዊ ዲሞክራሲያዊ የሆነ ምርጫ እንዲሆን ቢያንስ ከድሮ የበለጠ ተሻሽሎ ጥሩ በቃ ጥሩ የሆነ ሀገራችንን የሚያስተዳድር ለሀገሪቷ ጥሩ መሪ ነው የሚለውጥ መሪ ነው የሚሉትን መርጠው ሀገራችን እንድትሻሻል። እዚህ እኔ እንደ ዜጋ ማንን ነው የምመርጠው? የት ነው የምመርጠው? እንዴት ነው የምመርጠው? ለኢትዮጵያ ምን ተስፋና ስጋትን የያዘ ነው? ምን ተስፋና ድሎችን ይዞ የመጣ የፖለቲካ ድርጅት ኦር ደግሞ ግለሰብ ማን ነው ይበጃል? ምክንያቱም እየወሰን ነው የምንሄደው። እዚህ በስድስተኛው ሀገራዊ ምርጫ ላይ አሁን የሀገሪቷን እጣ ፋንታ እየወሰን ነው የምንሄደው። ለቀጣይ 5 ዓመታት የምናስቀምጠው ሰው የፖለቲካ ቅኝቱ ምን ይመስላል? ኢኮኖሚው አንጻር ምንድን ነው የያዘው? ከማህበራዊ ህይወቱስ አንጻር ምን አይነት ቅኝት ነው የያዘው? ስለዚህ እነዚህን ሁሉ አጥንተን የምንፈልገውን በካርዳችን ለስልጣን የምናበቃበት ስለሆነ እኔ እንደ ዜጋ ተመዝግቤ ለመምረጥ ዝግጁ ነኝ። ከሁላችንም በላይ አገር ትበልጣለች ብዬ አስባለሁ። ለሀገሩ ቅድሚያ መስጠት ያለበት ፖለቲካ ፓርቲ መሆን አለበት። እኔ የሚሰማኝ እንደዛ ነው። ሌላው ደግሞ እንዴት ነው ይሄ ሰጣ ገባ አጉላጉል ነገሮችን ከመነጋገር ትክክለኛ ለሀገሩ ሊሰራ የሚችለው ማኒፌስቶን በስነ ስርዓት ለህዝቡ የሚያቀርበው ሰው የበለጠ ተቀባይነት አለው ብዬ አስባለሁ። ምርጫ ካርድ ወስጃለሁ እና ያው ግዴታ ያው ምርጫ አሁን ተብሏል። አሁን በምናደርገው ሀገራዊ ምርጫ ላይ ቀደም ከነበረው የተሻለ እንደሚሆን ነው ለራሴ ማስበው አስተሳሰብ ማለት ነው። ተቃዋሚዎችም ወጥተው ድምጻቸውን ከሰማን ከዚህ ከዛም አይሻላል ምናምን የሚለውን ለመለየት ምንም እንትን የለውም፣ እውቀት የለውም። ሰው ምንድነው አሁን በጭፍን ነው የሚሄደው። ምክንያቱም ከዚህ በፊት የነበረው እኔ እንደዚህ አደርጋለሁ ባያደርጉም ዝም ብለው ያው ይወጣሉ። ስለዚህ አሁን ግን ይሄንን የሚያደርግ እናንተን የሚል የለም፣ ጠንካራም ፖለቲከኛ የለም። እንጂ ከባለፈው ሁኔታው ሲታይ አሁኑ በጣም ጥሩ ነው። አንድ ቀን ዲሞክራሲን የሚያምን መንግስት ሊመጣ ይችላል። ስለዚህ ሁላችሁም ምረጡ። ለሀገራችሁ የሚበጀውን ነገር መምረጥ አለባችሁ ብዬ ነው የማስበው።